ሰላም ጤና ይስጥልን ተመልካቾቻችን፣ ሳምንታዊው የናሁ ፕረስ ዝግጅታችን ጀምሯል። ናሁ ፕረስ እንግዲህ የህትመት ውጤቶች ጋዜጦች ምን አሉ የሚለውን መረጃና እንዲሁም ደግሞ ውይይት ለእናንተ የምናደርስበት ዝግጅታችን ነው። ፕሮግራሙን አዘጋጅተን ወደ እናንተ የምናቀርበው እኔ ፋናይ ብርሃኑና ታደሰ በቀለ በአንድ ላይ በመሆን ነው። እንደምን ሰነበት ከጋሽ ታዴ? እግዚአብሔር ይመስገን። ሳምንቱ እንዴት ነበር? ጥሩ ነበር። ለሳምንቱ የሚሆን ነገር ሳፈላልግ ቆይቻለሁ። አዎ፣ ጋዜጦች ምን አሉ እንዲሁም የህትመት ውጤቶች የሚለውን እንግዲህ ለተመልካቾች ስንቃኝ ቆይተን ዛሬ ደግሞ ፕሮግራማችን ይዘን ወደ ተመልካቾች መጥተናል። እንግዲህ አዲስ ዘመን ጋዜጣ ላይ ኤችአር 6600ን በሚመለከት መረጃ ወጥቷል። በአሜሪካ በተለይ በአሜሪካ ትግል እያደረጉ ነው ትውልደ ኢትዮጵያውያን። እንግዲህ ምን አዲስ ነገር አለ? የሚገርምሽ ፋናዬ፣ አዲስ ዘመን አንጋፋ ጋዜጣ ነው ለኢትዮጵያ። እስካሁን ድረስ ሰፊ የሆነ ዘገባ የያዘ ዕለታዊ የሆኑ ትኩስ ወሬዎችን የሚያቀብል ነው። ዛሬም እንግዲህ ለየት አድርጌ አዲስ ዘመን ጋዜጣን ሳፈላልግ በፊት ገጹ ያገኘሁት እንዳልሽው ዲያስፖራው በአሜሪካ ምርጫ ድምፁን ተጠቅመው ከኢትዮጵያ ላይ የሚደረገውን ጫና ለማስቆም እየሰራ መሆኑን አንድ አርቲስት ተስፋዬ ሲማ የሚባል የገለጸውን አስመልክቶ በፊት ገጹ ሰፋ ያለ ንባብ አቅርቧል። እንደው ጽሑፉ ጠቃሚ መልእክት አለው ስላልኩኝ ከጽሑፉ ቆንጠር አድርጌ ለውድ ተመልካቾች ላካፍል። ይቻላል? ይቻላል። በቅርቡ በሚካሄደው የአሜሪካ የሴናተሮች ምርጫ ይላል አዲስ ዘመን፣ የሴናተሮች ምርጫ ዲያስፖራው ድምፁን በመጠቀም ኢትዮጵያ ላይ የሚደረገውን ጫና ለማስቆም አጽንኦት ሰጥቶ እየሰራ መሆኑን አርቲስት ተስፋዬ ሲማ በሰፊው ተንትኖታል። በዚሁ የአርቲስት ትንታኔ በአሜሪካ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በቅርቡ በሚካሄደው የአሜሪካ ሴናተሮች ምርጫ የአሜሪካ መንግስት በኢትዮጵያ ላይ ያለውን አመለካከት ለመቀየርና የፖለቲከኞችን አቋም ለማለዘብ የሚያስችሉ የቅስቀሳ ስራዎች እየተሰሩ መሆናቸውን አርቲስቱ በሰፊው አትቷል። እንደሚታወቀው በአሜሪካ ጽንፈኛ ፖለቲከኞችና የህወሓት ተላላኪ በሆኑ ግለሰቦች ግፊት ኢትዮጵያ ላይ ለመጣል የታቀደው ኤችአር 6600 የተሰኘውን አደገኛ ሰነድ ጨምሮ ሌሎችንም የፖለቲካ ጫናዎችን ለማስቆም የሚያስችሉ ስራዎችን መላው ዲያስፖራ ተቀናጅቶ እየሰራ ነው ብሎናል አርቲስቱ። አንዳንድ በመንግስት ላይ ያኮረፉ ሰዎች ለጊዜውም ቢሆን ቢደግፉትም፣ አሁን ላይ ግን አብዛኛው ዲያስፖራ እውነታውን ስለተገነዘበ ማዕቀቡ እንዳይጸድቅ በመታገል ላይ ነን ብሎናል ይህ አርቲስት። ይህ እንግዲህ ተስፋዬ ከኢትዮጵያ ወደ አሜሪካ ከሄደ 2 አስርተ ዓመታትን አሳልፏል። ወደ 20 ዓመት አካባቢ መሆኑ ነው። በዲያስፖራ ውስጥ ገብቶ ትግል እያደረጉ ናቸውና የአሜሪካ ዲያስፖራ ኢትዮጵያውያን ከፍተኛ ተጋድሎ እያደረጉ መሆናቸውን ነው። በዚህ ይሄ 6600 እንዳይጸድቅ አሁንም እረፍት እንዳላገኙ ዘወትር በትግል ላይ እንደሆኑ የሚያስገነዝበው ሰፊውን አተታ እንግዲህ ከአዲስ ዘመን ጋዜጣ ውድ ተመልካቾች እንዲመለከቱ ጋበዝ። አዎ፣ እንግዲህ ኤችአር 6600 እንደ ሀገር የሀገር ኢኮኖሚን ከመጉዳት አኳያ እንግዲህ በኢትዮጵያ ላይ የሚያሳድረው ተጽዕኖ እጅግ ከፍ ያለ ነው። እንግዲህ እና በዚህ ጉዳይም ትውልደ ኢትዮጵያውያን ዲያስፖራዎች ለሚያደርጉት ትግል እጅግ አድርገን እንግዲህ እናመሰግናለን በኢትዮጵያ ሕዝብ ስም። እንዲሁም ሀገራቸው እዛ ቢኖሩም የሀገራቸው ስሜት ተሰምቷቸው ለሚያደርጉት ትግል እጅግ አድርገን እናመሰግናለን። ጋሽ ታዴ፣ እሺ፣ እውነት ነው። ክብር እና ምስጋና ለዲያስፖራዎች፣ ኢትዮጵያን ለሚደግፉ የዲያስፖራዎች እንላለን። አንቺ ጋስ ደግሞ ፋናዬ ምን አለ? አዲስ አድማስ ጋዜጣ ተከታትለሻል ይመስለኛል። አዎ፣ እንግዲህ አዲስ አድማስ ጋዜጣን እንዲሁ ስቃኝ ነበርና ኢሰመኮ የኢትዮጵያ ሰብአዊ መብቶች ኮሚሽን ማለት ነው አንድ ያወጣው እንግዲህ ሪፖርት አለው። ኮሚሽኑ ከህግ አግባብ ውጭ ታስረዋል ያላቸውን የኦነግ አመራሮችና አባላት በአፋጣኝ ከእስር እንዲፈቱ ማለቱን ነው እንግዲህ አዲስ አድማስ በፊት ገጹ ላይ ያወጣው። እንግዲህ በዚህም ከመጋቢት 1 ቀን 2014 ዓመተ ምህረት አንስቶ እስከ መጋቢት 10 ቀን 2014 ዓመተ ምህረት ድረስ በቡራዩ በገላንና በሰበታ ፖሊስ መምሪያዎች በአካል በመገኘት ነው እንግዲህ ምርመራ አድርጌያለሁ ያለው ኢሰመኮ ማለት ነው። በምርመራውም እንግዲህ እስረኞችን የፖለቲካ
መመሪያ አላፊዎችን የኦሮሚያ ፖሊስ ኮሚሽንና የኦሮሚያ ጠቅላይ አቃቢ ሕግ ተወካዮችን ማነጋገሩን እንግዲህ ያመለከተው ኢሰመኮ በተጨማሪም በተለያዩ ጊዜያት እስረኞችን በሚመለከት በፍርድ ቤትና በአቃቢ ሕግ የተሰጡ ውሳኔዎችንና ትዕዛዞችን እንዲሁም የሕክምና ሰነዶችን መመርመሩን አስታውቋል። በምርመራውም ፍርድ ቤቱ በዋስትና እንዲለቀቁ የፈቀደላቸው የክስ መዝገባቸው ተዘግቶ በፍርድ ቤት ውሳኔ በነጻ የተሰናበቱ ምንም አይነት ክስ ያልተመሰረተባቸውና አቃቢ ሕግ ክስ የማይመሰረትባቸው መሆኑ በመረጋገጡ የምርመራ መዝገባቸው የተዘጋ ሆኖም ከወራት እስከ 2 ዓመት ለሚሆን ጊዜ በተለያዩ ቦታዎች እየተዘዋወሩ ከሕግ አግባብ ውጪ በእስር ላይ የሚገኙና የተወሰኑትም በእስር ሂደቱ በተፈጸመ ተገቢ ያልሆነ አያያዝና ድብደባ ለተለያዩ አካል ጉዳቶችና የጤና ችግር የተጋለጡ እስረኞች መሆናቸውን ደርሼበታለሁ ነው የሚለው እንግዲህ ኢሰመኮ። በምርመራው መዝገባቸው ተዘግተው ያልተፈቱ እዛው እስር ቤት ውስጥ ከቦታ ቦታ የሚንገላቱ ዜጎች እንዲሁም ደግሞ የኦነግ አባላትና አመራሮች መኖራቸውን ደርሼበታለሁ ነው የሚለው እንግዲህ ኢሰመኮ ባደረገው ጥናት ላይ ማለት ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ የኦነግ ፓርቲ አመራሮችና አባላት ከሕግ አግባብ ውጪ ለረጅም ጊዜ አታስረው የሚገኙ በመሆኑ በአፋጣኝ ከእስር ሊለቀቁ ይገባል ሲሉ ነው እንደዚሁ አስተያየታቸውን የሰጡት። እስረኞችን ከሕግ አግባብ ውጪ ማንገላታት፣ ማሰር፣ ከአንዱ እስር ቤት ወደ ሌላው እስር ቤት ማዘዋወር እንዲሁም ደግሞ ድብደባ ማድረስ ስልጣንን ያለ አግባብ መጠቀም ነው ሲሉም ነው እንደዚሁ ኮሚሽነሩ የተናገሩት። ስልጣንን ያለ አግባብ መጠቀም በመሆኑ የኦሮሚያ ክልላዊ መንግስት ይህን አካሄድ በማጤን ተገቢውን እርምጃ ሊወስድ ይገባልም ነው እንግዲህ ያሉት። እንግዲህ ጥናት አድርጎ ነው ኢሰመኮ ይህን ነገር ደርሼበታለሁ የሚለው። በዚህም የኦሮሚያ ክልላዊ መንግስት ፖሊስ ኮሚሽኑ ይህን ሊያስብበት ይገባል ነው የሚለው። እስረኞችንም እንደዚሁ አናግረዋል። ጥናት የሚያደርጉት የኮሚሽኑ አባላት እስረኞችንም አነጋግረዋል። እንግዲህ ንግግር ባደረጉላቸው ጊዜም ድብደባ፣ መሰቃየት፣ እንደውም ደግሞ ምግብና ውሃ መከልከል፣ ሕክምና እንዳያገኙ መደረግ፣ ያሉበትን ከቤተሰብ መሰወር፣ ከቤተሰብ ያሉበትን እንዳያውቅ መደረጉን ነግረውናል ነው የሚለው እንግዲህ ጥናቱ። የስነ ልቦና ጫና እንደተፈጸመባቸውም እንግዲህ ተናግረዋል። በጉዳዩ ላይ ምላሽ እንዲሰጡ የኦሮሚያ ፖሊስ ኮሚሽነሩ ተጠይቀው ነበረ። እንግዲህ በምላሻቸውም ምንድነው ያሉት? የኦነግ አመራሮችና አባላት እንደተፈቱ ነው እኛ የምናውቀው እንጂ በእስር ላይ ያሉ መኖራቸውን ሙሉ ለሙሉ እንደተፈቱ ነው የምናውቀው፣ በእስር ላይ ያሉ መኖራቸውን በጭራሽ አናውቅም የሚል ምላሽ እንደሰጡ ነው እንግዲህ የተነገረው። በኢሰመኮ እንግዲህ እንደ ምክረ ሀሳብ የኦሮሚያ መንግስት ያለ አግባብ በእስር የሚገኙ አሉ ነው የሚለው ኢሰመኮ። እንግዲህ የሚገኙ አባላትን ሊፈታ ይገባል፣ ነፃ ሊያወጣቸው ይገባል፣ ያለ አግባብ ነው እየተንገላቱ ያሉት አለ። እንዲሁም ደግሞ ለደረሰባቸው በደል ካሳ ሊከፍላቸው ይገባል፣ ሊክሳቸው ይገባል በሚገባቸው ልክ አለ። እንዲሁም ደግሞ እስረኞችን ሲያንገላቱ የነበሩ የህግ አካላትም በህግ ሊጠየቁ ይገባል የሚል አስተያየቱን ነው እንግዲህ ኢሰመኮ ሰጥቶ እንደዚሁ የምርመራውን ሂደት የዘጋው። ጥሩ። በጣም እንግዲህ ኢሰመኮ ወይም የኢትዮጵያ ሰብአዊ መብት ኮሚሽን ኃላፊነቱን በአግባቡ እየተወጣ ለመሆኑ ማሳያ ነው። ይሄ በየጊዜው የተከታተሉ ስራዎችን በአግባቡ መስራት እንግዲህ ኢትዮጵያ ከምትፈልገው አንዱ ዋነኛው መንገድ ነው ማለት ይቻላል። አዎ፣ ያልታዩ የሰብአዊ መብት ጥሰቶችንም እንደዚህ እያወጣ እርግጠኛ እያደረገ ለህዝብ ማድረስና መንግስትም ይህን እንዲያጤን ማድረግ ትልቅ ነገር ነው። ይህ ተልእኮ ነው፣ ኃላፊነቱን በአግባቡ መወጣት ነው። ከዚህም በላይ ኃላፊነቱን እንዲወጣ እንግዲህ እኛ በናው ፕሬስም እናሳስባለን። በጣም ግሮ እንግዲህ አሸባሪው ህወሓት በወረራ ይዟቸው ከነበሩ ቦታዎች ውስጥ አርገሌ ወረዳ አንዱ ነው። አርገሌ እና ህጻናት በወረርሽኝ ምክንያት ህይወታቸው እያለፈ ነው የሚል ጽሁፍ ወጥቷል። እና ምንድን ነው እየሆነ ያለው? እስኪ ለተመልካቾቻችን ብንነግራቸው። ልክ ነሽ። ከአንጋፋው ጋዜጣ ከአዲስ ዘመን ነው ይህንንም ያገኘሁት። አሸባሪው ህወሓት በወረራ በያዘው አበርገሌ ወረዳ
በተከሰከሰ ወረርሽኝ ህፃናት ለሞት እየተደረጉ መሆኑን ጋዜጣው አዲስ ዘመን በሰፊው አስነብቦናል። በጥቂቱ አሸባሪው ህዋት በወረራ በያዘው የዋግ ህምራክ ብሔረሰብ አስተዳደር ዞን አበርገሌ ወረዳ ከግንቦት 7 ቀን 2014 ዓ.ም ተመረጥ ጀምሮ በተከሰከሰ ወረርሽኝ ህፃናት ለሞት እየተደረጉ መሆኑን የብሔረሰብ አስተዳደሩ መንግስት ኮሙኒኬሽን ማስተዋወቁን ጋዜጣው በሰፊው ዘግቦታል። የኮሙኒኬሽኑ ጽፈት ቤት ኃላፊ አቶ ከፍያለው ደባሽ ለኢትዮጵያ ፕሬስ ድርጅት እንዳስተዋወቁት ይላል አዲስ ዘመን አሸባሪ ቡድኑ ዞኑን በወረራ ከተቆጣጠራቸው አካባቢዎች አንዱ በሆነው አበርገሌ ወረዳ ለጊዜው ምክንያቱ ያልታወቀው ረርሽኝ በመቀስቀሱም 9 የሚደርሱ ህፃናት ህይወታቸው ማለፉን በሰፊው በመተንተን ጋዜጣው ጽፏል። ሰፊውን ዘገባ የተከበራችሁ ውድ ተመልካቾች ከአዲስ ዘመን ጋዜጣ መረዳት ትችላላችሁ። ይሄም እንግዲህ አሳዛኝ ነገር ነው። ነገ ህፃናት ነው። በሚቀጥለው ጊዜ ደግሞ ደለሎች የሰፋ ይሄድና የበሽታ ከፍተኛ ጉዳት ከፍተኛ የሰው ህይወት ማጣትን የሚያስከትል በመሆኑ ዛሬም በአሳዛኝነቱ ዘግበናል። ሌላ ምን አለ አንቺ ጋር? እኔ ጋር የምክክር ኮሚሽኑን በተመለከተ ነው። እንግዲህ ሀገራዊ ምክክሩ ይካሄዳል እንግዲህ በኢትዮጵያ ከተወሰነም ጊዜ ተቆጥሯል። የምክክር ኮሚሽኑ እጅግ በጣም አስፈላጊ በመሆኑ ለኢትዮጵያ በየጊዜው ያንዳንዷን ነገር የምክክር ኮሚሽኑ የሚሰራትን ዘገባ ለናሁ ፕሬስ ተከታታዮች እናቀርባለን ባልነው መሰረት ጥሩ መርጠሽልኛል። ቀጥይ እስቲ። እንግዲህ የምክክር ኮሚሽኑ የትኛውም የፖለቲካ ድርጅት ሊዘውረው አይገባም ብሎ ነው እንግዲህ በገጹ ላይ ያወጣው። በኢትዮጵያ ዘላቂ ሰላም ያመጣል ተብሎ ተስፋ የተጣለበት ነው እንግዲህ ይህ የምክክር ኮሚሽን የምክክር ሂደቱ ሀገራዊ ምክክሩ ማለት ነው። እንግዲህ በ2015 ዓመተ ምህረት ህዳር ወር ላይ ነው እንደሚጀምር የተጠቀሰው። ይህን ተመልካቾች ያስታውሱታል ብዬ ተስፋ አደርጋለሁ። እንግዲህ በ2015 ቀጣይ ዓመት ማለት ነው ህዳር ወር ላይ ነው ምክክሩ የሚጀምረው። እንደዚህ ህዳር ወር ስራው በኦፊሴል በግልጽ የሚጀምረው በግልጽ አዎ የምክክር ሂደቱ የሚጀምረው እንደዛ መሆኑ እንግዲህ ተመላክቶ ነበር። ለሀገራዊ የምክክር መድረኩ ከፍተኛ አስተዋጽኦ ያደርጋሉ ተብለው እንግዲህ የሚጠበቁ የሃይማኖት ተቋማት፣ የሃይማኖት አባቶች፣ በርካታ ዜጎች አሉ። እንግዲህ በየዘርፉ ያሉ ሀገራቸውን የሚወዱ በዚህም ዋነኛው ደግሞ የእርቅና ሽምግልና አንዱ ነው። እንግዲህ በዚህ ዙሪያ በአማራ ክልል የተቋቋመው የአማራ ህዝብ የሽምግልና ስርዓት ማህበር መስራችና ፕሬዝዳንት የሆኑት ሊቀ ሩያን በላይ መኮንን እንግዲህ አዲስ አድማስ ጋዜጣ አነጋግሮ ነበርና እንዲሁ የተናገሩት ነገር እንደ ምክርም እንዲሁም ደግሞ እንደ ሀሳብም የሰጡት ነገር እጅግ ማረከኝና ይህን ለተመልካቾች ማድረስ አለብን ብዬ ይዤው መጣሁ። ሊቀሩዩ በላይ መኮንን ባለፉት 50ና 40 አመታት የሶሻሊዝም ስርዓት በነበረ ጊዜ አንስቶ ማለት ይቻላል አሉ ሽምግልና ተረግጧል፣ ትኩረት አጥቷል፣ ትኩረት ተነስቶታል ለሽምግልና ይላሉ። እንግዲህ እውነትም ሽምግልና ጋሽ ታዴ እንደ ሀገር ያለው ሚና ከፍተኛ መሆኑን እንግዲህ እንደነበር እንደ መረጃም ሰማለው። ደግሞ አልፎ አልፎም በጭላንጭል አሁን ባለንበት ዘመን እንደምናየው የቤተሰብን ችግር ከመፍታት የማህበረሰብን የሀገርን እርስ በርስ ያለን ፍቅር ከማምጣት አኳያ የሀገር ሽምግልና እርቅ ማካሄድ ትልቅ ፋይዳ አለው። እንግዲህ አንተስ ምን ታውቃለህ? ባለፉት ዘመናት ምን ይመስል ነበረ? ምን አይነት ፋይዳስ ነበረው? ሽምግልና በኢትዮጵያ ታሪክ ሰፊ የሆነ ቦታ የሚይዝ ነው። በሽምግልና ብዙ ብዙ ነገሮች ይከወናሉ። ሌላም ቀርቶ ጋብቻን በሽምግልና ማስጨረስ፣ ሰላም ሲደፈርስ በሽምግልና መከወን፣ በሽምግልና ሁሉንም ነገር መጨረስ ነው። ሽምግልና ትልቅ ቦታ ትልቅ ድርሻ የነበረው ነው። በእኛ ጊዜ ወይም ቆየት ባለው ጊዜ ደግሞ የበለጠ የሚከበርበት ነው። ስለዚህ በሽምግልና ማየት፣ በሽምግልና መዳኘት እጅግ በጣም ተፈላጊ ነው። አንዳንድ ፍርድ ቤቶች እንደውም በሽምግልና ጨርሶ ብለው ሁኔታዎችን ወደ ሽማግሌዎች የሚልኩበትና ሽማግሌዎች የሚያስማሙበት ሁኔታ ደግሞ ከፍተኛ የሕግ ተቀባይነት ያለው የማስማማቱ ስራ ሁለቱንም ወገኖች በጋራ ያማከለ በጋራ ተጠቃሚ የሚያደርግ ትልቅ ትልቅ ትሩፋት ነው ሽምግልና። አሁን ባለንበት ዘመንስ እንዴት እየሄደ ነው በአንተ እይታ? አሁን እንኳን ትንሽ ችግሮች እየገጠሙት ነው።
አልፎ አልፎ በአንዳንድ ቦታዎች ላይ አሁንም ይሄ ቦታ ከፍተኛ ቦታ ቢሰጠውም በአመዛኙ ግን ሽምግልና የተናቀ ሽምግልና ገለል እየተደረገ እንደሄደ እየታዘብን ነው የሚሄደው። በአንቺ በኩል እስቴ ሰፋ አድርገሽ አውሪን። አዎ እንግዲህ ይኸው ሊቀ ሕሩይ በላይ መኮንን የተናገሩትን ነው እንግዲህ ለተመልካቾችም ማደርሰው። የሽምግልና ስርዓቱ ሲረገጥ አንገቱን ቀን አድርጎ የተማጎተ ሰው አልነበረም በዛን ጊዜ። ከእኔንም ጨምሮ ነው የሚሉት እንግዲህ እሳቸው። የተማጎተ ሰው አልነበረም አንድም ሰው ሽምግልና ሲተው ሲረገጥ እና አሁን ላይ ግን ትውልዱ ላይ ምንም ብለን መፍረድ አንችልም። ትውልዱ እኛ ባልከፈትንለት በር አልወጣም። እኛ ክፍተት ፈጥረን ነው ትውልዱ እኛ ላስተማር ነው እኛ ያላሳየነውን የት ያመጣዋል? አሁን ትውልዱን ብቻ መንቀፍ አስፈላጊ አይደለም። የሽምግልና ስነ ስርዓት እኮ ቀረ፣ ይህ ትውልድ ተወው እያልን ማውራት ብቻ ምንም ተገቢ አይደለም። ነገር ግን አሁንም ብንሰራ ተስፋ አለን፣ ትውልዱን መቀየር እንችላለን ብለው እንግዲህ ሽምግልናን በተመለከተ ይህን ካወሩ በኋላ እንግዲህ እንደ ኢትዮጵያ ላለች ሀገር ምክክር አስፈላጊ መሆኑን ነው የተናገሩት። ለዚህም ምክክር አስታራቂ የሚያግባባ መሰል ተግባራትን የሚፈጽም ወገን ወይም አካል ያስፈልገዋል አሉ። ሀገራዊ የምክክር ኮሚሽኑ በህዝብና በመንግስት መሀል መሰላል በመሆን መስራት ይጠበቅበታል ሲሉም ነው እንግዲህ ለሀገራዊ የምክክር ኮሚሽኑ እንደ ምክር እንደ ማሳሰቢያ ያለ መልእክት የሚያስተላልፉት። በዚህም ምክክሩን ከማደራጀት ከማጠናከርና ሜዳውን ከማስፋት ውጪ መንግስት ጣልቃ ሊገባ አይገባም አሉ። እንግዲህ አንዳንድ ዜጎች በዚህ ጉዳይ ላይ ሀገራዊ ምክክሩን ተጠቅሞ መንግስት የራሱን ሀሳብ የራሱን ፍላጎት ብቻ እንዲከወን ያደርጋል ወይ የሚል ስጋት ያላቸው በርካቶች ኢትዮጵያውያን አሉ። እንግዲህ ይህን በተመለከተም ነው እንግዲህ አስተያየት የሰጡት፣ እንደዚሁ መልእክት የሚመስል ነገር ያስተላለፉት። ይሄ ከማደራጀት ከማጠናከር ሜዳውን ከማስፋት ለምክክሩ ማለት ነው ባለፈ መንግስት ምንም አይነት ጣልቃ ገብነት ሊያደርግ አይገባም ሲሉ ነው እንደዚሁ የተናገሩት። አደራ የተጣለባቸው የሃይማኖት አባቶች ሊሆኑ ይችላሉ። እያንዳንዱ የሚመለከታቸው አካላት ሁሉ ኃላፊነታቸውን እንዲወጡ ታሪክ እንዲሰሩ የሚል መልእክታቸው እንደዚህ አስተላለፉ። የሃይማኖት አባላት፣ የሀገር ሽማግሌዎች፣ የጎሳ መሪዎች ኮሚሽነሩን ማገዝ እንደሚጠበቅባቸው፣ ኮሚሽነሩ ብቻውን ምንም መስራት ማለት ይሰራል፣ የራሱ ኃላፊነት አለው፣ ግን ብቻውን ከሆነ ምንም ወደፊት የሚያስኬደን ነገር ላይኖር ይችላል። ስለዚህ የሃይማኖት አባላት፣ ሽማግሌዎች፣ እያንዳንዱ የጎሳ መሪዎች፣ የሀገር መሪዎች፣ እያንዳንዱ ሰው የሚገባውን ተሳትፎ እንዲያደርግና ኮሚሽነሩ መርዳት እንዲችል የሚል እንግዲህ አስተያየት ነው እንደዚሁ የሰጡት። ኮሚሽኑ ተጠሪነቱ ለህዝብና ለህዝብ ብቻ ነው አሉ። እንግዲህ በብዙ የተጎዱ ወገኖች አሉ አይደለ? አሁን ያለንበት ሁኔታ ከባድ ሁኔታ ነው። ይህን በተመለከተም አንዳንድ ዜጎች የሚሰጡት አስተያየት አለ። ለምንድን ነው አሁን በተቆሳሰልንበት ሰዓት፣ አሁን እንደዚህ አይነት በደል በተፈጸመበት ሰዓት የምን መመካከር ነው የምን መነጋገር ነው የሚሉ ዜጎች አሉ። አይጠፉም ብቻ ሳይሆን አሉ። ይህን በተመለከተም እንግዲህ ነው የተናገሩት። በብዙ የተጎዱ ወገኖች ቢኖሩም የተፈጸመ በደል በ21ኛው ዘመን ሊፈጸም የማይገባ ነገር ግን የተፈጸመ በደል ቢኖርም ግን እርቅ ማድረጉ ነው ለሀገራችን የሚበጃት፣ ለሀገራችን መቆም፣ ነገ ለትውልድ የምናስረክባትን ሀገር ለመስጠት ለትውልድ ዛሬ ላይ እርቅ ማድረጉ እንዲሁም ደግሞ ምክክር ማካሄዱ እርስ በርስ ተነጋግሮ ወደ አንድ መምጣቱ ነው የሚበጀው የሚል አስተያየቱን ነው እንግዲህ የሰጡት። በጣም ጥሩ። መንግስትም እኮ በተደጋጋሚ ይለው የነበረው ይሄንኑ ነው። መንግስት በዚህ በሽምግልና ጉዳይ በውይይት ጉዳይ ጣልቃ አይገባም፣ ይሄ ጉዳይ የህዝብ ነውና ህዝብ ነው ሊፈታው የሚችለው ብሎ በተደጋጋሚ ገልጾታል። ህዝብ ነው ማንዴት ያለው፣ ህዝብ ነው ስልጣን ያለውና ኢትዮጵያን ወደፊት አንድ አድርጎ ለማራመድ ይሄ ውይይቱ እጅግ አስፈላጊ ነው። ያው በቅርብ ጊዜ ሲጀመር ሁሉም አስተያየቱን ሀሳቡን እየሰነዘረ ለትክክለኛ ጎዳናችን የተመራጭ የሆነ መንገድ ይሆናል እና ጥሩ ነው አስተያየት የሰጡት ባለሙያ ሀሳባቸውን ያካፍ። አዎ ስለ ሽምግልና አነሱ፣ ከዛ ምክክር ያለውን ፋይዳ አነሱ፣ ምን ምን መሆን አለበት የሚለውንም እያንዳንዱ ባለድርሻ አካል ምን አይነት ኃላፊነት መወጣት ይኖርበታል የሚለውን እንደዚሁ እንደ ማሳሰቢያ እንደ ምክር አድርገው ነው የለገሱን። እንግዲህ ምን አለ ሌላ
ሌላ ሪፖርተርን ነው ያው ሳምንታዩ ሪፖርተር ጋዜጣን ያገኘውት። ሪፖርተር እንግዲህ በየሳምንቱ ዳጎስ ያለ ወሬ ነው ይዞ የሚያወጣው። ለጊዜው ግን የመረጥኩት ከፊት ገጹ ላይ አንዳንድ ነጥቦችን አንስቼ በወር በረር ለውድ ተመልካቾች ላቀርብ። በምስራቅ ኢትዮጵያ የቀይ መስቀልና የመንግስት ተሽከርካሪዎች ለኮንትሮባንድ ዝውውር እየዋሉ ነው። ባለፈው ነው ናሁ ፕሬስ ላይ ይህን ነገር አንስተነዋል። የቤንዚን የነዳጅ መጨመር ሁሉ በተሽከርካሪዎቹ የተጓዙ ከጠረፍ ውጪ የተሸጡ መሆናቸውን በሰፊው ዘግበነዋል። እውነትም እዚህ ጋር ተነስቷል። የጉምሩክ ኮሚሽነር አቶ ደበሌ ቃበታ ናቸው ይህንን ጉዳይ በሰፊው ያብራሩት። ከቅርብ ጊዜ ወዲህ ይላል ሪፖርተር ጽሑፉን ሲጀምር፣ ከቅርብ ጊዜ ወዲህ በተለይ በምስራቅ ኢትዮጵያ በሚገኙ የትራንስፖርት መተላለፊያ መስመሮች የመንግስት የጸጥታና የቀይ መስቀል ተሽከርካሪዎችን ጭምር በመጠቀም አደገኛ የሆነ የኮንትሮባንድ ዝውውር መስፋፋቱ ተገለጸ። በኢትዮጵያ የመንግስት ለውጥ ከተደረገ ከተባለበት ጊዜ ጀምሮ ምንም እንኳን የቁጥጥር አቅም እየጨመረ የመጣ ቢሆንም የኮንትሮባንድ አዘዋዋሪዎች ባህሪያቸውን በመቀያየር በውጭም ሆነ በገቢ ኮንትሮባንድ ላይ ያላቸው ተሳትፎ በከፍተኛ ሁኔታ መስፋፋቱን የጉምሩክ ኮሚሽነር አቶ ደበሌ ቃበታ ተናግረዋል። የህዝብ ተወካዮች ምክር ቤት ግንቦት 10 ቀን 2014 ዓ.ም የገቢዎች ሚኒስትርን የአስር ወራት የእቅድ አፈጻጸም ሪፖርትም ገምግሟል። የኢትዮጵያ ምስራቃዊ ክፍል በሆኑት የአፋርና የሶማሌ ክልሎች ለገቢም ሆነ ለወጪ ኮንትሮባንድ ባላቸው የመልክዓ ምድራዊ አቀማመጥ ተጋላጭነት ወደ ኤርትራ፣ ሶማሊያ፣ ደቡብ ሱዳንና ኬንያ ባሉ መተላለፊያዎች ከፍተኛ የሚባል የኮንትሮባንድ እንቅስቃሴ እንደሚታይባቸው የገለጹት አቶ ደበሌ ይህን አካባቢ የሚሸፍንና የተደራጀ ኃይል እንደሚያስፈልግ ተናግረዋል ይለናል። ሰፊ ነው የአቶ ደበሌ መግለጫም ከጋዜጣው እንዲመለከቱት ተመልካቾችን ጋብዛለሁ። አዎ እንግዲህ ኮንትሮባንድ በሀገር ላይ የሚያሳድረው ተጽዕኖ እጅግ የከፋ ነው፣ አሉታዊ ተጽዕኖ ማለት ነው። ይህን በመገንዘብም ሌሎች እንደው በዚህ ሙያ ላይ የተሳተፉ ኮንትሮባንድ ላይ እንደው ይሄ ጉዟቸውን ያጠነከሩ ሰዎች ቢመለሱ የሚል መልእክት አለው ናሁ ፕሬስ። በጣም ግሩም። አንድ ሁለት ነገሮች ልጨምር እስቴ ሁለት ሰይ የሚያሰኙ ወሬዎች አገኘሁኝ ከሪፖርተር ጋዜጣና ከቀድሞው የአዲስ ዘመን ጋዜጣ። አንዳንድ ጊዜ በአንዳንድ ነገር ላይ ብቻ ተናዶ ወይም በሀሳብ ተመስቶ ከመቆየት እፎይ እሰይ ይደገም የሚያሰኙ ወሬዎችንም ውድ ተመልካቾች ቢሰሙ ደስ ይላልና ከሪፖርተር ጋዜጣ ያገኘሁትን በቅድሚያ ለውድ ተመልካቾች ላካፍ። የምስራቹ ምስር ብላ በኛ ምስር ብላ ኢትዮጵያ በመጪው ሐምሌ የኤሌክትሪክ ኃይል ሽያጭን ልትጀምር መሆኑን ነው ያበሰረን። ዝርዝሩ የሚከተለው ነው። ከአስር ዓመት በፊት ውል የተፈጸመበትና ለዓመታት የዘገየው የኢትዮጵያና የኬንያ የኤሌክትሪክ ኃይል ሽያጭ በመጪው ሐምሌ 2014 ዓ.ም እንደሚጀምር ተገለጸ። ከአንድ ወር በኋላ የስምምነቱ ተግባራዊነት መዘግየትን ተከትሎ በተነሱ ጉዳዮች ላይ የሁለቱ ሀገሮች ስምምነት ክለሳ የተደረገበት ሲሆን ኬንያ መጀመሪያ ውል የገባችበት የሽያጭ ዋጋ እንዲቀነስላት ያቀረበችውን ጥያቄ በተመለከተ ግን እስካሁን ስምምነት ላይ አልተደረሰም። በሁለቱም ሀገሮች በኩል ለኃይል ማስተላለፊያ መስመር ዝርጋታና ለሌሎች ስራዎች 1.3 ቢሊዮን ዶላር ወጪ የተደረገበት የኤሌክትሪክ ኃይል ሽያጭ የስምምነት ክለሳ ተደርጎበት የመጨረሻ ፊርማ ለማኖር በሰኔ ወር 2014 ዓ.ም ቀጠሮ እንደያዘለት ታውቋል ይላል። ሰፊ ዘገባ አለው። አሁንም ሰፊውን እንግዲህ የውድ ተመልካቾች ያንብቡት። ሌላውን የምስራች በኋላ ላንብበው። በአንቺ በኩል አጓጓን እኮ ግን ጓጉተናል። እስቲ ትንሽ ስለዚህ ስለ ኤሌክትሪክ ሽያጭ። በእኔ በኩልም አንድ የምስራች አለ። ምንድን ነው? 9000 የጎዳና ልጆችን ይታደጋል የተባለለት ፕሮጀክት ይፋ ተደረገ። 9000 የጎዳና ልጆችን አዲስ አበባ ከተማ ብቻ ነው ወይስ መላው ኢትዮጵያ ነው? በሶስት ከተሞች ነው። በኢትዮጵያ ውስጥ ሶስት ከተሞች ተመርጠዋል። እንግዲህ እሱን ለተመልካቾች እንናገር ይቻላል። ሶስቱ የታደሉ ከተሞች ማን ማን ናቸው? እንግዲህ ወደ
ወደ የምስራቹ የምስራች ዜናው እንግዲህ ለመጣ ነው 9000 የጎዳና ልጆች ይታደጋል የተባለ ፕሮጀክት ይፋ ተደረገ ይላል SOS የህፃናትና መንደሮች በኢትዮጵያ በሶስት ከተሞች ለጎዳና ተዳዳሪነት የተዳረጉ ህፃናትና ታዳጊዎችን ይታደጋል የተባለለት ነው እንግዲህ የአምስት አመት ፕሮጀክት ነው ይህ ፕሮጀክት ይፋ የተደረገው ፕሮጀክት ማለት ነው ለፕሮጀክቱ 273 ሚሊዮን ብር መመደቡን የSOS ኢንተርናሽናል ዳይሬክተር ወይዘሮ ሰናይት ገብረ እግዚአብሔር ተናግረዋል እንግዲህ ለዚሁ ፕሮጀክት በዚሁ ፕሮጀክት ላይ ተጠቃሚ እንዲሆኑ አራት የአፍሪካ ሀገራት ናቸው እንግዲህ የተመረጡት ማለት ነው ኢትዮጵያ ኬንያ ሩዋንዳና ኡጋንዳ ናቸው ለነዚህም 3 ሚሊዮን ዩሮ በጀት መለቀቁን ጠቁመዋል እንደዚሁ ይሄ ለአፍሪካ እጅግ ተስፋ ሰጪ ነው እንግዲህ ለኢትዮጵያም እንዲሁም ለአፍሪካ ሀገራት ለነዚህ አራቱ ሀገራት ማለት ነው ገንዘቡም ብዙ ነው 273 ሚሊዮን ብር 273 ለኢትዮጵያ የተመደበው ነው 30 ሚሊዮን ዩሮ በጀት ደግሞ ለነዚህ ለአራቱ ሀገራት የተመደበ በጀት ነው እንግዲህ በኢትዮጵያ የአምስት አመቱ ፕሮጀክት ስኬታማ ከሆነ ይህ ፕሮጀክት ማለት ነው 9000 ህፃናትንና ታዳጊዎችን ወደ ከጎዳና አውጥቶ እንዲያገግሙ ካሉበት እንዲወጡ ከእያንዳንዱ ነገር ሱስ ውስጥ ሊሆኑ ይችላሉ በተለያዩ ተግባራት ውስጥ ሊሆኑ ይችላሉና ከዛ እንዲወጡ እንዲሁም ደግሞ መጠለያ እንዲያገኙ ምግብ እንዲያገኙ ልብስ እንዲያገኙ ትልቅ ነገር ነው ይሄ አይደለ ስለዚህ ይህ ነገር ተከናውኖ ስኬታማነት ካሳየ እንደገና ከአምስት አመት ውጪ ማለት ነው አሁን የአምስት አመት ፕሮጀክት ነው እንደዚሁ በጀት የተያዘው ከአምስት አመት ውጪ ሌላ በጀት ስኬታማ ከሆነ ማለት ነው ሌላ በጀት ተይዞ ከአምስት አመት በኋላ የሚቀጥል ፕሮጀክት መሆኑን ነው የገለጹት ይሄም እንግዲህ በአዲስ አበባ ድሬዳዋና በአዳማ በጎዳና ላይ ህይወታቸውን ያደረጉ 9000 ህፃናትና ታዳጊዎች ናቸው በዚሁ ተጠቃሚ የሚሆኑት ከገቡበት ሱስ ከደረሰባቸው የስነ ልቦና ሆነ የጤና እክል ተጠቃለው ይሄ እንዲወጡና ወደ የቤተሰቦቻቸው እንዲመለሱ ነው እንግዲህ የሚያደርገው ይህ ፕሮጀክት ዋና አላማው እሱ መሆኑን ነው የገለጹት በቀዳሚነት ትኩረት የሚሰጣቸው እነማን ናቸው የሚለው እጅግ በስነ ልቦና የተጎዱ እንዲሁም ደግሞ በአጠቃላይ ሁኔታቸው ከፍተኛ ጉዳት የደረሰባቸው ታዳጊዎችና ህፃናት እንዲሁም ደግሞ በጤና እክል ላይ የሚገኙ እነዚህን ትኩረት ተሰጥቶ ቅድሚያ ተሰጥቶ እነሱ ነው ከ9000 ማለት ነው በሶስቱ ከተሞች ይመረጡና እንደዚሁ መጠለያ እንዲያገኙ ምግብ የተለያዩ ድጋፎችን እንዲያገኙ ነው የሚደረገውና ይህ እንደ ኢትዮጵያ ትልቅ ነገር ነው ምክንያቱም በርካታ ህፃናት ታዳጊዎች ብዙ ለሀገር ተስፋ ነገ ለሀገር ብዙ ነገሮችን የሚያደርጉ ብዙ ጥቅሞችን ሁሉችን በያሉበት ተሰማርተው ብዙ መስራት የሚችሉ ህፃናት ይሄ ተንከባካቢ ከማጣት እነሱን ከቤተሰብ አፈንግጠው ከመውጣት ቤተሰብ ላይ በሚፈጠር የትዳር ፍቺ ምክንያት በተለያዩ ምክንያቶች ከቤት ይወጡና ላልሆነ ሱስ በጎዳና ላይ ያለው ሁኔታ የሚያመጣባቸውም አለ እነሱን ፈልገው የሚገቡበትም አለ ለራብ ይጋለጣሉ ለብዙ ነገር ለበሽታ ይጋለጣሉ ለብዙ ነገር ይጋለጣሉና ለነሱ ትልቅ መፍትሄ ነው ብዬ አስባለሁና እንደ አዲስ አበባ ደግሞ እዚ ነዋሪ እንደመሆናችን መጣ ምን ታዝበሃል አንተ ምንድነው የሚሰጠውስ ጠቀሜታ ትላለህ እጅግ በጣም ከፍተኛ የሆነ ጥቅም ነው ያለው በጎዳና ላይ አላስከድ የሚሉሽ በተለይ ተለቅ ያሉ ሰዎች ልጆች ያሉን ሰዎች ለነዚህ ህፃናት በጣም የሚራራ ልብ ነው ያለን አላስከድሉሻል ዳቦ መግዣ ሲሉሽ እርቦኛል ሲሉሽ በረደኝ ሲሉሽ ልብሽ በጣም ነው የሚደማውና ለነዚህ ልጆች እንደዚህ አይነት ትሩፋት መገኘቱ እጅግ በጣም አድርጎ የሚያስደስተን ነው በእውነት ዛሬ ጥሩ የምስራች ሰማን ሁለት የምስራቾች ናቸው አንዱ ኤሌክትሪክ ኃይል መጠቀም መቻላችን በሌላ በኩል ደግሞ እነዚህን ወገኖች እነዚህን ህፃናት ለጋ ህፃናት ነገ ትልቅ ደረጃ ላይ የምናገኛቸው ህፃናት ከአሁኑ የሚታደግ ድርጅት ማግኔታችን በእውነት የምስራች ነው አዎ እንግዲህ እንደዚህ አይነት ፕሮጀክቶች ይብዙ ነው የምንለው አሁን 9000 ነው ከዚህ በላይ ደግሞ ብዙ በጎዳና ላይ የሚገኙ ህፃናት አሉ ለነገ እንደው ያገር ተስፋ የሚሆኑ ልጆችን ከማብቃት አኳያ እንዲሁም ለራሳቸው ጤና እንደው ጥሩ ትውልድን እያየን እንድናድግ እንድንኖር የሚያደርግ ነውና እንዶ እንደዚህ አይነት አው እንደዚህ አይነት ፕሮጀክቶች ቢበዙ የሚል ነው እንግዲህ ሐሳብ ምንሰጣ ምን ሌላ የምስራች አለ ቀደም አልነገርከን አንዱን ነተናግር ያለው አንድ ይቀረኛል ዛሬ በምስራች ወይም በጥሩ ዜና ይሄ ጉድ ኒውስ የሚሉት ፈረንጆች በጥሩ ዜና ነው የተሞላው ናሁ ፕሬስ
አንድ ሲ ነገር ልጨምር። ክረምት ሲመጣ ምን ትታዘቢያለሽ አንቺ? እንደው ችግሮች ሲመጣ ብዙ ችግሮች አሉ። እንደዚሁም ደግሞ ደስ የሚል ነገር አለ። ይዞልን የሚመጣውን በረከት አለ። እንደዚሁም የጎርፍ አደጋ፣ የተለያዩ አደጋዎች ይከሰታሉና ብዙ ያሉታዊውም አውንታዊ ጎኑንም መግለጽ እንችላለን። በጣም ጥሩ። እኔ ግን ክረምት ሲመጣ በጣም አድርጎ የሚያሳስበኝ መንገዶች በቦይ ወይም በውሃ መብረጃ እጦት ሳቢያ መሄጃቸውን አጥተው በጥሩ አስፋልት ላይ ሲሄዱ ሲያንቦጫርቁብን፣ የደካሞች ቤት ጣራ አፍስሶ ጧት በጣም ተሰቃይተው ስናያቸው እነዚህ ችግሮች ትዝ ይሉኝና ምን እንደው አቅም ኖሮኝ ጎረምሳውኜ እነዚህን ሰዎች ቤት ባደስኩ፣ ገንዘብ ኖሮኝ ሚስማርና ቆርቆሮ መግዣ በለገስኩ ያሰኘኛል። ግን አንድ በጎ ነገር ከአዲስ ዘመን ጋዜጣ ላይ ያነበብኩ ላካፍልሽ። በክረምት በጎ ፈቃድ አገልግሎት ከ3400 በላይ ቤቶች እንደሚታደሱ መገለጹን አነበብኩ። አዲስ አበባ ነው ይሄ ነገር። በክረምት በጎ ፈቃድ አገልግሎት ከ3400 በላይ ቤቶች እንደሚታደሱ የአዲስ አበባ ከተማ አስተዳደር ህብረተሰብ ተሳትፎና በጎ ፈቃድ ኮሚሽን ገለጸ። የተቋሙ ምክትል ኮሚሽን አቶ ምሰማ ጀማል ለኢትዮጵያ ፕሬስ ድርጅት እንደገለጹት የ2014ና 2015 ዓመተ ምህረት የክረምት በጎ ፈቃድ አገልግሎት በሰባት መርሃ ግብሮች በ14 ንዑሳ መርሃ ግብሮች የተለያዩ ተግባራት የሚከናወኑበት ሲሆን በዚህም ከ3400 በላይ ቤቶች እንዲታደሱ ይደረጋል ይለናል። ብዙ ነው አይደለ? 3400 ቤት ማደስ ለደካሞች ትልቅ ነገር ነው። ሌላም አለው። እንደ አቶ ሙሰማ ገለጻ በክረምት በጎ ፈቃድ አገልግሎት የሚታደሱት ቤቶች የአቅመ ደካሞች፣ የአረጋውያን፣ አካል ጉዳተኞችን፣ የሀገር ባለውለታዎችን እንዲሁም ዝቅተኛ ገቢ ያላቸውን የህብረተሰብ ክፍሎች ተጠቃሚ የሚያደርግ ነው። ጥሩ ምርጫ ነው። ደስ ይላል እውነት። 3000 ስንት ነው? 3400 ቤቶች ናቸው። እነዚህ 3400 ቤቶች ታዲያ ለአረጋውያን፣ ለደካሞች፣ ለአካል ጉዳተኞች፣ ለሀገር ባለውለታዎች ጥሩ አመራረጥ ነው። በጣም ደስ ይላል። ጥሩ አመራረጥ ነው። በዛ ላይ ደግሞ እንደው በአዲስ አበባ እንኳን ብንመለከት እንደዚህ አይነት ቤት አለ እንዴ? አዲስ አበባ ውስጥ በእንደዚህ አይነት ሁኔታ ውስጥ የሚኖሩ ወገኖች አሉ እንዴ እስከሚባል ድረስ በተለያየ ይሄ ዝናብ በሚሆንበት ጊዜ ክረምት ወቅት ላይ እንዲሁም ደግሞ በሌሎቹ ወቅቶችም የቤታቸው አለመስተካከል በአለመስተካከል ምክንያት በርካቶች ይሰቃያሉ። በብዙ ስቃይ ውስጥ ይሆናሉ። ብርድ አለ፣ ስንት ነገር አለ። እኛ እኮ ወተን እንኳን ለመግባት በጣም የምንቸገርበት ሁኔታ ላይ ነው የምንሆነው አይደለም? የክረምት ወቅት ሲመጣ እና ይህ ፕሮጀክት ትልቅ ፋይዳ አለው። እውነት ትልቅ ብዙዎችን የሚያሳርፍ ነው እና በጣም ደስ ይላል። ምርጫውም ደግሞ በጣም አሪፍ ነው። ተሳክቶ ማየት ደግሞ ይሁንልን። እውነት ነው። በጣም ጥሩ ነው። በጣም ክረምት ሲመጣ በየጊዜው እንግዲህ የሚያሳስበን ከወዲሁ ቅድመ ዝግጅት ልናደርግባቸው የሚገቡ ነገሮች እንዳሉ ይሰማናል እና ናሁ ፕሬስ በመጨረሻ ላይ መልእክት ይኖረዋል። ከዛ በፊት ግን ፋናዬ፣ ከዛ በፊት ባለፈው ጊዜ ናሁ ፕሬስ ወልቃይት ጠገዴ በደረሰው ኢሰብአዊ ድርጊት ከፍተኛ ሮሮ የተሰማበት ከፍተኛ ሀዘን የተደረገበትን በሰፊው ዘግበነዋል። ዩኒቨርሲቲው የጎንደር ዩኒቨርሲቲ ባወጣው ጥናት መሰረት ዛሬ ደግሞ 10 ዩኒቨርሲቲዎች በጥምረት ነው እንደዚህ አይነት ተመሳሳይ ድርጊቶችን ከስር ፈልፍለው አውጥተው ለህዝብ እንዲደርስ ያደረጉት። በዚህ ጉዳይ ዙሪያ ያነበብሽው ነገር አለ? አሁን እንግዲህ ጋሽ ታዴ 5 ወራትን የፈጀው ይህ የ10 ዩኒቨርሲቲዎች ጥምር ጥናት ውጤት እንግዲህ ይፋ ተደረገ ብሎ ነው አዲስ አድማስ ጋዜጣ ያወጣውና ምንድነው መሰለህ፣ ጥናቱ የተካሄደው በአማራ ክልል በሚገኙ ዩኒቨርሲቲዎች የተወጣጡ ከፍተኛ እንግዲህ 4000 በላይ የሚሆኑ ባለሙያዎች የተሳተፉበት ነው ይህ ጥናት። እንዲሁም ደግሞ ከብሔራዊ ስታቲስቲክስ ኤጀንሲ የተወጣጡ 300 የሚደርሱ ሙያተኞች የተሳተፉበት ነው። ጥናቱም ደግሞ ለ5 ወራት ነው የቆየው። እንግዲህ አንድ ላይ ማለት ነው የስታቲክሱና እነዚህ ደግሞ በዩኒቨርሲቲዎች ውስጥ የተወጣጡ አጥኚዎች 4300 የሚያህሉ ከዛም በላይ የሚሆኑ ባለሙያዎች እንግዲህ ያወጡት ጥናት ነው። በጥናቱም እንግዲህ ምን ተባለ መሰለ፣ የህወሓት ኃይሎች የአማራ ክልልን ወረው በቆዩባቸው ጊዜያት 6985 ዜጎችን መግደላቸውን ጥናቱ አመላክቷል። 6985 ዜጎችን መግደላቸውን ጥናቱ አመላክቷል ይላል።
1797 ሰዎች በጅምላ የተገደሉ ሲሆን ከነዚህ መካከል 579 የሚሆኑት በድብደባ ብዛት የሞቱ ናቸው ተብሏል። እንግዲህ 1782 ሰዎች ላይ ደግሞ ያስገድዶ መድፈር ወንጀል ሲፈጸምባቸው 22ቱ ወንዶች ናቸው ይላል። እንግዲህ በዚህም እንግዲህ ምንድነው የህወሓት ታጣቂ ኃይሎች የፈጸሙት ይህ በደል እንትኖች የጦርነቱ አካል ያልሆኑ ዜጎችን ያጠቃለለ ነው። አዎ፣ በጦርነቱ ውስጥ ምንም አይነት ተሳትፎ የሌላቸው 6985 ንጹሃን ዜጎች ናቸው እንግዲህ የተገደሉት ብሎ ነው ጥናቱ ያወጣው። 7460 ወገኖች ደግሞ በኃይል ታፍነው በመወሰዳቸው ያሉበት አይታወቅም ይላል። ስንት ናቸው 7460 ወገኖች? ወይ እንደው ለቤተሰቦቻቸው በአካባቢው ለሚገኙ ሰዎች እንኳን እዚህ ቦታ ሄዱ እኮ ወይም ሞቱ እንኳን ቢባል ህይወታቸው አለፈ ቢባል አንድ ዜና ነው። እና ያሉበት አይታወቅም፣ ታፍነው ተወስደዋል 7460 ወገኖች። እና ይህንም እንደዚሁ በጥናቱ አወጣ። ጥናቱ በተለይ በጭና፣ ቀወት፣ መንዝ፣ ጌራ፣ አንጾኪያ፣ ግምዛ፣ አጋምሳ፣ ኮምቦልቻ እና መርሳ ከተሞች ከ1797 በላይ ወገኖች በጅምላ መጨፍጨፋቸውን ነው የተናገሩት። እንግዲህ እንደዚህ ከተገደሉት ውጪ ደግሞ እንደዚሁ አንድ ላይ አጭቀው በጅምላ ተጨፍጭፈዋል ይላል ጥናቱ። 1797 በላይ የሚሆኑ ሰዎች በጅምላ ነው የተጨፈጨፉት ማለት ነው። በጅምላ ከተጨፈጨፉ ወገኖች መካከል 579 የሚሆኑት በተፈጸመባቸው ድብደባ ነው የሞቱት ማለት ነው። እንግዲህ እንዲህ በጅምላ ባንዴ ከመረሸንና እየተደበደቡ ህመሙን እየሰሙ ህይወታቸው ማለፍ በጣም ከባድ ነው እና 579 የሚሆኑ ዜጎች ናቸው በዚህ ጉዳት የደረሰባቸው ማለት ህይወታቸው ያለፈ ብሎ ነው ጥናቱ ያወጣው። በህወሓት ቁጥጥር ስር ከቆዩ 7ቱ ክልሎች ውስጥ በተለይ በተለያዩ የእድሜ ክልል የሚኖሩ እንዲሁም ደግሞ ይሄ ሞለክሴዎች አይደለ በሃይማኖት ቦታ ላይ የሚገኙ ባለትዳሮች ሆነው ከባለቤቷ ፊት ሚስትን እንደዚህ አይነት በደሎች እንደተፈጸሙ አወጣና በዚህም 1782 ዜጎች ያስገድዶ መድፈር ወንጀል ተፈጽሞባቸዋል ይላል። ከነዚህም ወገኖች ይሄ እንትኑን ከመፍራት ባህሉን የአገሩን ባህል ከመፍራት ያልተናገሩትን ሳይጨምር 22ቱ ወንዶች ናቸው ይላል እንግዲህ ጥናቱና በጣም ያሳዝናል። ከዚህም 1145 የትምህርት ተቋማት እንደዚሁ በንብረት ላይ የደረሰውን ውድመት ደግሞ ስናይ 1145 የትምህርት ተቋማት እንደዚሁ ውድመት ደርሶባቸዋል። 2000 የሚጠጉ ደግሞ የጤና ተቋማት ላይ ከፍተኛ ጉዳት መድረሱን ነው እንደዚሁ ጥናቱ ያወጣው። ከነዚህም በአጠቃላይ የደረሰው ጉዳት በገንዘብ ሲተመን ከ288 ቢሊየን በላይ መሆኑን ነው ያስታወቀው። ከዚህ ውስጥም 50 ቢሊዮኑ የግለሰብ ብቻ ንብረት ነው። ይሄ ከመንግስት ተቋማት ውጪ 50 ቢሊዮኑ የግለሰቦች ንብረት ነው። ሌላው 288 ቢሊዮን በላይ የሚሆነው ደግሞ አጠቃላይ ሲተመን የጠፋው ነው ማለት ነው እና ይህን ጥናት እንግዲህ እነዚህ 10 ዩኒቨርሲቲዎች በቅንጅት ሲያደርጉ ከፖለቲካ ጫና ነፃ ነን፣ ከመንግስትም ሆነ ከክልሉ መንግስት ፖለቲካ ጫና ነፃ ሆነን ነው፣ ከእያንዳንዱ ከሌሎች ሀሳቦች ሁሉ ነፃ በሆነ ተጽዕኖ ነፃ በሆነ ውጭ በሆነ መልኩ ነው ያጠና ነው ሲሉ ነው እንግዲህ ሀሳባቸውን የገለጹት። ጋሽ ታዴ በጣም ከባድ ነው ጥናቱ እንደሚያሳየው ከሆነ ማለት ነው። አዎ፣ ጥናቱ እጅግ በጣም ብዙ ጥረቶች የተደረጉበት ይመስላል። 5 ወራት ፈጅቷል። ከዛ ላይ ደግሞ በተጨማሪ 10 ዩኒቨርሲቲዎች ናቸው በጥናቱ የተካተቱት። ከዚህ በተጨማሪ ደግሞ ጉዳዩ የሚመለከታቸው ክፍሎችም ገብተውበታል። ተአማኒነት እንዲኖረውም ተፈልጓል። በአብዛኛው በአጠቃላይ ድርጊቱ እጅግ አድርጎ የሚያሳዝን ነው፣ እጅግ አድርጎ የሚዘገንን ነው። በእውነት የዓለምን ሕዝብ ያሳቀቀ የዓለምን ሕዝብ ያሳዘነ ድርጊት መሆኑን ከቀረበው ሪፖርት በተደጋጋሚ አንስተነዋል። እጅግ አድርጎ አሳዛኝ ድርጊት እንደተፈጸመ እንገነዘባለን። ሌላ እንግዲህ አሁን የሚመጣው የክረምት ወቅት ከመሆኑ የተነሳ ናሁ ፕሬስ ምን መልእክት አለው የሚለውን ለተመልካቾቻችን ከነገርን በኋላ ፕሮግራሙን ትዘጋዋለህ። በጣም ጥሩ።
የተከበራችሁ ውድ ተመልካቾቻችን እንደተለመደው በዝግጅቶቻችን ማጠናቀቂያ ናሁ ፕሬስ የተለመደ መልእክት አላት። የዛሬው የናሁ ፕሬስ መልእክት ክረምት ከመግባት በፊት ሊከወኑ የሚገቡ በርካታ ስራዎች እንደሚኖሩ ናሁ ፕሬስ በአጽንኦት ታምናለች። መልእክቷንም ታስተላልፋለች እንዲህ በማለት ክረምት ሊገባ ያኮበኮበ ነው። ከመግባቱ በፊት ግን ሊከወኑ ወይም ሊሰሩ የሚገቡ በርካታ ስራዎች አሉ። ናሁ ፕሬስ ግን አጽንኦት ሰጥታ የምታስተውሰው አንኳር መልእክት የሚከተለው ነው። ክረምት ከመግባቱ በፊት የመንገዶች ውሃ ማስተላለፊያ ቱቦዎች ለውሃ ማስተላለፊያ ምቹ ሆነው ካሁኑ ይዘጋጁ። ህብረተሰቡ ቆሻሻዎችን እንደ ሳር ጉዝጓዝ፣ የጫት ቅጠልና ፌስታል የመሳሰሉትን ወደ ውሃ ማስተላለፊያው አይክተቱ። የአፈር ማዳበሪያ በጊዜ ለአርሶ አደሩ ይዳረስ። የአቅመ ደካሞችን ቤት ዝናብ ሳይዘንብባቸው እንጠግን። ይህ የናሁ ፕሬስ የሳምንቱ መልእክት ነው። ፕሮግራማችንን በጥሞና ስለተከታተላችሁን ከልብ አድርገን እናመሰግናለን። የሳምንት ሰው አርጎን ሳምንት እስከምንገናኝ ድረስ በቸር ቆዩን።